ሰላም ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። ባለፈው ስለ ኮንሴፕቹዋል ኤግዛምፕል አይተን ነበር ፓርት 1ን ያቆምነው፣ በዛው ቀጥለን ነው ዛሬ ደግሞ የምናየው ማለት ነው። ላይክ እንደዚሁም ደግሞ ሼር እንደዚሁም ሰብስክራይብ በማድረግ እኛን እንዲታግዙን ነው የምንለው ማለት ነው። ወደ ጥያቄያችን ስንመለስ ምንድን ነው ስድስተኛ ጥያቄ ማለት ነው። ከዚህ ቀደም አምስት ጥያቄዎችን ሰርተን ነበር ያቆምነው፣ ስድስተኛውን ዛሬ እንመለከታለን እና ደግሞ እንቀጥላለን ማለት ነው። If the action and reaction force are always equal in magnitude and opposite in direction to each other ነው የሚለን። ያ ማለት አክሽን እና ሪያክሽን ፎርሶች ሁልጊዜ በማግኒቱድ እኩል ከሆኑ እና እንደዚሁም ደግሞ በተቃራኒ ዳይሬክሽን ናቸው ብለን ከተነገረን ለምን ታዲያ ዘን ዳዝንት ዘ ኔት ቬክተር ፎርስ ኦን ኤኒ ኦብጀክት ኔሰሰርሊ አድ አፕ ቱ ዜሮ ነው የሚለን። ያ ማለት ነው ምንጊዜም ሲንግል የሆነ ፎርስ የለም ተብለን ከተነገረን ምንድን ነው ስለ አክሽን እና ስለ ሪያክሽን ፎርስ እናወራ ምንድን ነው እኩል ናቸው ማግኒቱዳቸው፣ ነገር ግን ኢን ኦፖዚት ዳይሬክሽን ናቸው ብለን ነው ያወራ ነው። ስለዚህ በሁሉም ኦብጀክት ላይ ልክ እንደዚህ ያለ ነገር ከሆነ ማለት ነው፣ እንደዚህ ያለ ነገር ከነበረ ለምንድን ነው ሁሎቹም ፎርሶች ሲደመሩ ለምን ዜሮ አይሆንም አይነት ነው ጥያቄው መንፈሱ የሚለን ማለት ነው። ዘን ኤክስፕሌን ዩር አንሰር ነው የሚለን ማለት ነው። እዚህ ላይ አሁን አክሽን እና ሪያክሽን ፎርስ ካለ ሁለቶቹ ሲደመሩ ዜሮ ነው የሚመጡት፣ ለምን ዜሮ አይመጡም አይነት ነው ጥያቄያችን የሚለው ማለት ነው። ለምሳሌ አሁን ይህን እንመልከት። አሁን ይህንኛውን ኦብጀክት እና ይሄኛውን ኦብጀክት እንመልከት እና ይሄኛውን ኦብጀክት እንመለከት እና ለምሳሌ አሁን እኔ አሁን በዚህ በኩል ፎርስ አፕላይ ላድርግ ልበል እና በዚህ በኩል ፎርስ ማለት ነው። ይሄ ፎርስ አፕላይ በሚደረግበት ጊዜ ይሄን በአጠቃላይ ይሄንን ሁለቶቹንም ኦብጀክቶች እንደ አንድ ሲስተም የምንወስዳቸው ከሆነ ምንድነው ስለ ሲስተም ከዚህ ቀደም ስላወራ ማለት ነው፣ እነዚህ ኦብጀክቶች ላይ አፕላይ የተደረገ ኤክስተርናል ፎርስ ነው። ስለዚህ ኤክስተርናል ፎርስ አፕላይ ስለተደረገ ምን ይሆናል ማለት ነው፣ ይንቀሳቀሳል አይነት ነው እያልን ያለ ነው ማለት ነው። ነገር ግን ለምሳሌ ይሄን ፎርስ እንተወውና ማለት ነው፣ ለምሳሌ ልክ እንደዚህ ተቀመጡ ብለን ብናስብ ይሄኛው ኦብጀክት እዚኛው ላይ አፕላይ የሚያደርገው ፎርስ አለ፣ ይሄኛው ደግሞ እንደዚህ ከዚህኛው ላይ አፕላይ የሚያደርገው ፎርስ አለ ብለን እናስባለን አይደል? ኦር ደግሞ ፎርስ እዚህ ላይ አፕላይ ማድረግ ትችላላችሁ፣ ችግር የለውም። ይሄ ፎርስ አፕላይ የተደረገው መጀመሪያ ላይ እዚህ ኦብጀክት ላይ ነበረ፣ ከዛ ግን ይሄ ኦብጀክትም አብሮ ይንቀሳቀሳል። ስለዚህ ይሄ ፎርስ አፕላይ ያደርጋል ማለት ነው፣ እዚህ ላይ መጥቶ ማለት ነው። እና ምንድን ነው የሚለን ጥያቄው ይሄኛው ሁለቶቹ ፎርሶች ይሄኛው ኦብጀክት ልክ ይሄኛውን ኦብጀክት ልክ እንደዚህ ይገፋል፣ ይሄኛው ደግሞ እንደዚሁ በተመሳሳይ ሁኔታ ልክ እንደዚህ ይገፋዋል ነው። ስለ አክሽን እና ሪአክሽን ፎርስ እናወራ ማለት ነው። ለምን ታዲያ ኔት ሪዛልታንት ፎርስ ለምን እናገኛለን ነው የሚለን ማለት ነው። ለምን ብትሉኝ ሪዛልታንት ፎርሳችን ዜሮ አይሆንም። ምክንያቱም ስለ ሪዛልታንት ፎርስ ስናወራ ለምሳሌ አሁን ይችኛቱን ብቻ ልክ እንደ ሲንግል ሲስተም አድርጌ ልውሰዳት፣ ይችን ሲስተም ብቻ ማለት ነው። ይችን ሲስተም ብቻ ስወስዳት ማለት ነው እዚህ ላይ አሁን አፕላይ የሚደረግ ፎርሶች አሉ አይደለ? እዚህ ላይ ደግሞ እንደዚሁ እዚህ ላይ አፕላይ የሚደረግ ፎርስ አለ እዚህ ላይ ማለት ነው። ነገር ግን ይሄ ከሌላው ላይ አፕላይ የሚያደርገውን ፎርስ አንጠቀምበትም። ምክንያቱም ምን መሰላችሁ እኛ ወሰድነው ይህን ኦብጀክት ብቻ ስለሆነ ማለት ነው። ስለዚህ አንድን ኦብጀክት ብቻ ስለሆነ እንደ ሲስተም አድርገን የምንወስደው ማለት ነው። አክሽንና ሪያክሽን ፎርስ ደግሞ ከዚህ ቀደም እንዳወራ ነው ምንድን ነው በተለያየ ኦብጀክት ላይ ነው አፕላይ የሚሆኑት ብለን ነው ያወራ ነው። ያ ማለት ነው ይሄ ኦብጀክት አፕላይ የሚያደርገው ፎርስ እዚህ ኦብጀክት ላይ ነው፣ ይሄኛው ኦብጀክት ደግሞ አፕላይ የሚያደርገው ከዚህ ላይ ኦብጀክት ላይ ነው። ስለዚህ የተለያየ አካል ላይ ነው ፎርሱ አፕላይ የተደረገው ማለት ነው። አት ዘ ሴም በዲ ላይ ቢሆን ድምራቸው ዜሮ ይመጣ ነበር፣ ነገር ግን የተለያየ በዲ ላይ ስለሆነ ድምራቸው ዜሮ አይመጣም ነው የምንለው ማለት ነው። ስለዚህ መልሳችን እስቲ እንጻፈው። ዘ ሪዛልታንት ፎርስ ዳዝ ኖት ኦልዌይስ አድ ቱ ዜሮ ነው የሚለን። ሪዛልታንት ፎርሱን ስንሰራ ዜሮ አይመጣም። ኢፍ ኢት ዲድ ነው የሚለን። ያ ቢሆን ኑሮ ማለት ነው። ያ ማለት ሪዛልታንት ፎርሱ ዜሮ መምጣት ቢችል ኑሮ ነቲንግ ኩድ ኤቨር አክሰለሬት ነው የሚያለን። ያ ማለት ምንም ነገር አክሰለሬት አያደርግም ኦብጀክቶች ማለት ነው። ኦብጀክቶች አክሰለሬት አያደርጉም ነበረ ነው የሚለን ማለት ነው። ኢፍ ዊ ቹዝ ኤ ሲንግል ኦብጀክት አስ አወር ሲስተም ነው የሚለን። ያ ማለት ነው ልክ ሲንግል የሆነ ኦብጀክት እንደ አንድ ሲስተም ብንመጥ ማለት ነው አክሽን ኤንድ ሪአክሽን ፎርስ ካን ኔቨር አድ ቱ ዜሮ ነው የሚለን። ያ ማለት አክሽን እና ሪአክሽን ፎርስ የሚባለው ተደምረው ዜሮ አይመጡም። ምክንያቱም ምን መሰላችሁ ቅድም ያወራሁት ማለት ዘ አክት ኦን ዲፈረንት ኦብጀክት ነው ያለው። ያ ማለት ነው አሁን እንደገና መልሼ ልሳለውና ይሄንን ይሄኛውን ለምሳሌ እነዚህ ሁለቶቹን ኦብጀክቶች በምንመለከትበት ጊዜ ይሄን እንደ አንድ ሲስተምን የምንወስድ ከሆነ እዚህ ላይ አፕላይ የተደረገው ፎርስ አያገባንም ማለት ነው። እኛውን የምንወስደው እዚህ ላይ አፕላይ የተደረገውን ፎርስ ነው ማለት ነው።
ያሁን ይሄ እንትን ይያልኩት ያለው ይሄ ዝል ላይ አፕላይ ተደረገው ኮርስ ነው እንጂ ምን ነው ሌላ ስለማናይ ማለት ነው ይሄንን ተተናዋልና ማለት ነው ያ ማለት ማለት በሌላ አነጋገር ይሄ አፕላይ የሚያደርገው ኮርስ ወደዚህ በኩል ነበር አይደል እዚ ኦብጀክት ላይ ነው ያለው ይሄኛው ደግሞ አፕላይ የሚያደርገው ኮርስ እዚ ኦብጀክት ላይ ነው ስለዚህ የተለያየ ኦብጀክት ላይ ስለሆነ ኮርሶቹ ያሉት ድምራቸው 0 አይመጣም ማለት ነው ስለዚህ ይሄንን ማወቅ አለብን ማለት ነው ሰባተኛ ጥያቄ ደግሞ ምንድነው የሚለን Tommy traveled from a ground floor to the fifth floor of a hotel in a lift. Tommy mindinnaw ka ground tanassana oda amstenya floor ba lift meher kefelege kewona hotel lay malatnu. Which one of the following statement is true na mina? Kemikettaw stay tekkel yihonu yetinyaw nu? Selamin the force exerted by the floor of the lift on Tommy's feet na mina. Ya mat mat na ya lift to floor ከታሚ እግሮች ላይ አፕላይ የሚያደርገው ፎርስ ማለት ነው አፕላይ የሚያደርገው ፎርስ ስለሚያደርገው ፎርስ ትክክል የሆነው የትኛው ነው የሚለው ማለት ነው ኤም ኒላ ኢት ኢዝ ግሬተር ዘን ዘ ማግኒቱድ ኦፍ ታሚስ ዌት ነው የሚለው ከታሚስ ዌት ማለት ከታሚ ክብደት ምን ነው ዌት ምን ነው ማለት ነው ከዛ የበለጠ ነው የሚለው ይሄ ውሸት ነው ከዚህ ቀደም እናቃደን ቢ ደግሞ ምንድነው ኢት ኢዝ ኢኳል ኢን ማግኒቱድ ዘ ፎርስ ታሚስ ፊት ኤግዘርትድ ኦን ዘ ፍሎር ነው የሚለው ይሄ ቅድም እንዳወራሁት ምንድነው ይሄን ለምሳሌ ይሄን ታሚ ብለን ብንወስደው ማለት ነው ይሄኛውን ታሚ ብዬ ወስደው ይሄ ፍሎሩ አለ ይሄ የሊፍቱ ፍሎር ማለት ነው እና ይሄ እግሮቹ አፕላይ የሚያደርገው ፎርስ እና ይሄ ፍሎሩ ደግሞ ከታሚ እግሮች ላይ አፕላይ የሚያደርገው ፎርስ ዛሪ ኢኳል ብለናል ምክንያቱም ስለ አክሽን እና ሪአክሽን ፎርስ ከዚህ ቀደም ስናወራ ስለሆነ ማለት ነው ሲን ደግሞ ዲዝ ኢኳል ቱ ዋት ውድ ቢ ኢን ዘ ስቴሽነሪ ሊፍት ነው የሚለን ይሄም እንደዙ አይሆንም ማለት ነው ኢት ኢዝ ግሬተር ዛን ዋት ኢት ውድ ቢ ኢን ስቴሽነሪ ሊፍት ነው የሚለን ያማት ማለት ነው ከማይንቀሳቀስ ሊፍት ጋር እኩል ነው የሚሆነው ነው የሚለን ማለት ነው ልክ ማይንቀሳቀስ ሊፍት ውስጥ እንደሆነም እኩል ነው የሚሆነው ዲ ደግሞ እንደዙ ማይንቀሳቀስ ሊፍት ላይ ከሆነም ደግሞ ይበልጣል ነው የሚለን ማለት ነው ስለዚህ መልሳችን ምንድነው የሚሆነው ማለት ነው ቢ ኢዝ አወር አንሰር ብለን እንጽፋለን ይሄን መመረከት እንችላለን ስዕሩ ማለት ነው ይሄ አለ ይሄ እዚህ ላይ እንደምንመለከተው ማለት ነው እዚህ ላይ እንደምንመለከተው ሊፍቱ አለ እዚህ ላይ እንደምንመለከተው ማለት ነው ዘን F1 እና F2ን መመረከት እንችላለን እዚህ ላይ ማለት ነው አንድ ሲንግል የሆነ ኮርስ ያለ ማለት ነው ታሚ የታሚ እግሮች ከፍሎር ከሊፍቱ ላይ አፕላይ የሚያደርገው ፎርስ ይሄው F1 ብለን ሳይየም ነው ሊፍቱ ደግሞ እንደዙ ከታሚ እግር ላይ አፕላይ የሚያደርገው ፎርስ ደግሞ ምን ብለን ሳይየም ነው F2 ብለን ሳይየም ነው ማለት ነው ይሄ F3 እና F4 ደግሞ ምንድነው ወይቱና ኖርማል ፎርስ ብለን ተዘጋደም ያወራ ነው ማለት ነው ስለዚህ ይሄንን ልክ እንደዛ አርጋችሁ መስራት ትችላላችሁ ማለት ነው ይሄን እንየው ለምሳሌ F1 ማለት the force of the feet on the lift ነው የሚለው ልክ ቅድም ያወራሁት ማለት ነው F1 ማለት ነው የታሚ እግር ከሊፍቱ ላይ አፕላይ የሚያደርገው ፎርስ ነው ዳውንዋርድ ነው ዝላይ እንደምንመለከተው F2 ደግሞ እንደዙ ሊፍቱ ከእግሮቹ ላይ አፕላይ የሚያደርገው ፎርስ ነው F3 ደግሞ እንደዙ the force of earth on the person ነው የሚለው ዝላይ እንደምናየው ዌት ብለን ያወራነው ማለት ነው F4 ደግሞ the force of the person on the earth ነው የሚለው ያ ማለት ነው ስለ ኒውተንስ ሎስ ኦፍ ግራቪቴሽን ለወደፊት ስናየው ነገር ነው ኦብጀክቶች እርስ በርሳቸው ይሳሳባሉ የሆነ ማስ ያላቸው ኦብጀክቶች እርስ በርሳቸው ይሳሳባሉ ብለን ያወራነው ዘን ይሄ መሬት ታሚን በመስብበት ያክል ታሚ ደግሞ መሬትን በዛው ልክ ይስባታል ማለት ነው ስለዚህ አንሰራችን ምን ይሆናል ማለት ነው it is important to analyze the question first before looking at the answer as it might be false confused ለሚለው ጥያቄውን በደንብ መረዳት ያስፈልገናል confused እንዳንሆን ማለት ነው then our answer is b ብለን መረጥን ማለት ነው ስለዚህ መልሳችን b ነው የሚሆነው ማለት ነው ሌላው ምንድነው a rubber ball is dropped onto the floor ነው የሚለው what force could causes the ball to bounce ነው የሚለው ማለት ነው ራበር ማለት ጎማ የሆኑ ነገሮች የጎማ ኳሶች ልክ መሬት ላይ በሚወርቁበት ጊዜ ይነጥራሉ ነው የሚለው ያ እንዲነጥር ያደረገው ምንድነው ነው የሚለው ማለት ነው እንግዲህ እንዲነጥር ምክንያት የሆነው ምንድነው ያ ፍሎሩ የተሰራበት ሞለኪውል አለ ያው ይሄ ኬሚስትሪ ፓርት ቢሆንም ምንም እንኳን እናውራው ማለት ነው ዘ ሞለኪውል ኦፍ ዘ ፍሎር ሬዚስ ዘ ቦል ኦን ኢምፓክት ኤን ፑሽ ባክ ዘ ቦል ባክ ነው የሚለው ያ ማለት ነው ልክ መሬት እንትኑ ይሄ ግራውንድ ወይ ፍሎሩ የተሰራበት ሞለኪውል ያ ኳስ እንዳልፍ ምክንያት ይሆናል አይደለ ያ ነገር ባይኖር ኖሮ ምን ይሆን ነበር ወርታሽ ሰምቶ ይገባ ነበር አይደለ ያ ነገር ግን በጣም ኢት ኢዝ ሶ ሃርድ ስለሆነ ምንድነው
ተመልሶ ባውንስ እንዲሆን ወይንም ወደ ነበረበት እንዲመለስ ያደርጋዋል ማለት አፖርት ዘ አክቹዋል ፎርስ አክቲንግ ዲው ቱ ዘ ፎርስ ቢትዊን ዘ ሞለኪውልስ ዛት አሎስ ዘ ፍሎር ቱ ኪፕ ኢትስ ኢንተግሪቲ ነሚና ያ ማለት ነው ፍሎሩ እንዳይሰበር ምናምን የሚያደርጉ ፎርሶች አሉ ኢትስ ኮምፕረስ አድርጎ የሚያስቀምጣው ማለት ነው ኢንተግሬት አድርጎ የሚያስቀምጣቸው ማለት ነው ኤን ቱ ፕሪቨንት ዘ ቦል ፍሮም ፓሲንግ ስሮ ነው ያ ማለት ኳሱ አልፎ እንዳይሄድ ማለት ነው ግራውንድ ላይ እንደምንመለከተው ማለት ነው ኖታይዝ ዳት ነው የሚለን ልብ በሉ ዝላሁን ፎር ኤ ቦል ፓሲንግ ስሮ ኤ ዊንዶ ነው የሚለን ማለት ነው ኳስ በመስኮት በኩል ሲያልፍ ዘ ሞለኪላር ፎርስ ወን ስትሮንግ ኢናፍ ነው የሚለን ለምሳሌ መስታወት ሊሆን ይችላል ያንን ሪዚስት የሚያደርገው ፎርስ ስለሌለ ያ ኳስ ያንን መስታወት ሰብሮት ያልፋል ማለት ነው ስለዚህ ይሄንን በዚህ አየን ማለት ነው ዘጠነኛው ስንመለከቱ ቾዝ ፎሎዊንግ ፔር ኦፍ ፎርስ ኮሬክትሊ ኢሉስትሬትስ ኒውተንስ ሰርድ ሎውን የሚያሟሉት የትኞቹ ናቸው ነው የሚለው ማለት ነው ይሄን መመልከት እንችላለን ኤማን ስታንዲንግ ስቲል ነው የሚለን የቆመ ሰው ምን መለከት ኒውተን ሰርድ ሎውን ያሟላል ወይ የሚለው ነገር እና ያለ ማለት ነው ከዚህ ቀደም እንደወራ ነው ምንድነው ኒውተን ሰርድ ሎውን ለማሟላት አንደኛ ፎርሶቹ እኩል መሆን አለባቸው ኢን ኦፖዚት ዳይሬክሽን መሆን አለባቸው አንድ ነገር ደግሞ ዋናው ነገር ደግሞ ምንድነው ኢት አክትስ ኦን ዲፈረንት ኦብጀክት የምትለውን ነገር ማወቅ አለብን ማለት ነው ያ ማለት በተለያየ ኦብጀክት ላይ ነው አፕላይ የሚደረገው ብለናል ከዚህ ቀደም እንደወራ ነው ማለት ነው ስለዚህ ይሄን የመሰለ ለምሳሌ ይሄን ፎርስ ብንመለከት አንደኛው ፎርስ ወደዚህ በኩል 10 ኒውተን ቢሆን ወደዚህ በኩል እንደዚህ 10 ኒውተን ልክ እንደዚህ ቢሆን እነዚህ ፎርሶች አክሽን እና ሪአክሽን ፎርስ አይደሉም ማለት ነው ስለዚህ ይሄንንም እንመለከታለን ማለት ነው ኤን እንመለከት እስቲ ኤ ምንድነው የሚለን ለምሳሌ ፎርስ ኦፍ ፍሎር ኦን ኤ ማን ይላል ፍሎሩ ከሰውየው ላይ አፕላይ የሚያደርገው ፎርስ ይሄው አፕዋርድ አለ ይሄ ስለዚህ ፎርስ አፕላይ የተደረገው ማን ላይ ነው ማለት ነው ሰውየው ላይ ነው ማለት ነው እንደዚሁ ደግሞ ምንድነው ዌይት ኦፍ ኤ ማን አለ ዌይት ኦፍ ኤ ማን ማለት የሰውየው ክብደት ማለት ነው የሰውየው ክብደት ነው ማለት ነው እዚህ ላይ አሁን ትንሽ ሊያደናግረን ይችላል ይሄ ዌይት ኦፍ ዘ ኦብጀክት ማለት አፕላይ የተደረገው ፎርስ መሬት ምስብበት እንትን ማለት ነው መሬትን አሁን ይሄን ሰውዬ መሬት በምን ያክል ኃይል ተስበዋለች የሚለውን ነገር ለማውራት ማለት ነው ስለዚህ ምናልባት እዚህ ላይ የሚያደናግረን ነገር ምንድነው ይሄ ፎርስ አፕላይ የተደረገው ሰውየው ላይ ነው ፍሎሩ ደግሞ እንደዚሁ ፍሎሩ ላይ ደግሞ ሰውየው አፕላይ የሚያደርገው ፎርስ ቢኖር ኖሮ ያንን ቢገለጽልን ኖሮ ይሄን መልስ ብለን ትክክለኛ ነው ብለን እንሄድ ነበር እዚህ ላይ አሁን ማለት ነው ነገር ግን የተሰጠን ምንድነው ዌይት ኦፍ ኤ ማን ብለን የተሰጠን ዌይት ኦፍ ኤ ማን ከተሰጠን ይሄኛው የላይኛው ምን መሆን ነበረበት ማለት ነው ምን መሆን ነበረበት ይሄ ሰውዬ መሬትን የሚስብበት ሎሬክት ምን ያየው ነው ኒውቶንስ ሎው ኦፍ ግራቪቴሽን የሚባለው ማለት ነው የሚስብበት ተብሎ መሰጠት ነበረብን ማለት ነው ስለዚህ ይሄ ሙሉ መረጃ ስለሚጎል ይሄን ኤክስ ብለን እንሄዳለን ማለት ነው ሌላው ምንድነው ቢን በምንመለከትበት ጊዜ ማለት ነው a carrot moving at constant speed ነው የሚለን ያ ማለት ነው ይሄንን ብንመለከት በconstant speed የሚሄድን ኦብጀክት ብንመለከት የመጀመሪያው አፕላይ የተደረገው ፎርስ ምንድነው ፎርስ used to push the carrot ነው የሚለን ያ ማለት ነው ይሄ ፎርስ ይሄንን ኦብጀክት እንዲንቀሳቀስ ፎርስ አፕላይ የተደረገበት ነው ያ ማለት እንቀሳቀስ የሚያደርገው ፎርስ ተደረገበት ማለት ነው ሌላው ምንድነው ፎርስ ፍሪክሽናል ፎርስ አለ እንደዚሁ ማለት ነው ፍሪክሽናል ፎርስ ኤግዘርትድ ባይ ዘ ፍሎር ነው የሚለን ያ ማለት ነው ይሄ ፍሎር ከፍሪክሽናል ፎርስ ያ ማለት ነው ይሄ ፍሎር ፍሪክሽናል ፎርስ አፕላይ ያደርጋል ከማን ላይ እዚህ ኦብጀክት ላይ ማለት ነው ማለት ፍሪክሽናል ፎርስ ኤግዘርትድ ባይ ዘ ፍሎር የሚለን ለዛ ነው ማለት ነው ልክ እንደዚህ ያለ ፎርስ አፕላይ ተደረገበት ማለት ነው ይሄኛው ደግሞ ልክ እንደዚህ ማለት ነው እንደምናየው ማለት ነው ስለዚህ ይሄ መልስ ነው ማለት ነው አይደለም ቅድም ያወራሁት የዛ አይነት ሙር ነው ያለው ምክንያቱም አንዱ ኦብጀክት ላይ ነው አፕላይ የተደረገው ይሄ ፎርስ እና ይሄንንም ኤክስ ብለን እንሄዳለን ማለት ነው ይሄም ትክክል አይደለም ብለን እንሄዳለን ማለት ነው ሌላው ምንድነው ኤበርድ ፍላይንግ አት constant heat and velocity ነው የሚለው በconstant heat እና በconstant velocity እየተጓዘ ያለን በወፍ ብንመለከት ደግሞ ምንድነው እዚህ ላይ የተሰጠን ነገር ምንድነው weight of the bird ብቻ ነው የተሰጠን ማለት ነው የበርዱ ወይንም የወፉ ክብደት ነው የተሰጠን ሌላ ኮርስ ምንም የተሰጠን ነገር የለም ስለዚህ ይሄ አያሟላልንም ማለት ነው ምናልባትም ግን አሁን እዚህ ላይ ልብ ማለት የሚጠበቅባችሁ ነገር ይሄን ነገር ኒውተን ሰርድ ሎውን እንዲያሟላ ማድረግ እንችላለን እንዲያሟላ ተደርጎ ማውራት እንችላለን
Yamad Marano, Tedim Yor of Namasari, the Leven Mendesan, Yen Aradamran near Narada, Nagargan in Duhomara in Chad, and Image Merondino, force of the floor on a man in Miron and force in Naragan. Lelo Domo has saw your floor lie, apply a mirror of force looking desired, and here at the Marathon. Slazi, Yagalada to Hitanji, Newton Sardilon. Hulu Chunum, Diamond Wargan, Magalas Inchila de Marathon. Dinbaman Melekat Begzidemo, Dinbaman Melekat Begzi. A book pushed against a wall nominal, Lemsari, on Hen in the Melekat. Lemsari, Hen, Ewal no, the Gidano, Kazawara Gidio Manada Regno, Enya at Abgan, Yazno Marathon, the Kindes Hadrigan Marathon. Lemsarion, Gufton has no Benadinchal, basically, he gets at them in the force of the book on a wall name. Bowalai, force who, when a Belgridiole, Buku, force apply a merger force, the Kindes at them. Ian Yodomundas Higidodomo, Kabukla, apply a merger force, Zelandim Megamath, force of the wall on a book name. Yamar, Grigido, Kalmazahapla, apply ye meragropos, he owned this to Naslazi. Normally, he has in the Melakatomendino, but allow you object to apply it at the Rokinism for the Melakat Begizi Marathon. Slazi, ye, Newton Sardalone, Yamwanda Marathon Slazi, Catasatuna Marajos, Berem B, Yamwanda, anything Yano Marathon, D, Berem, Yamwanda, Newton Sardalo Marathon, Catasatuna Marajos, Divlan, and Heda then Marathon. Little one, you know, a large man and a small boy stand facing each other on a frictionless ice. They put their hand together and push against each other so that they move apart. Kaza, you know, you want to listen, you want to listen, you want to listen, or the more, Kasu Yanesan, so Marathno, Resubasacho Fitlefit Taizo, Be frictionless ice Marathno, Berado Shartati, Brachmachalachu, Bezalamino. Jachon band like Yazuna, Kaza, a subversacho tagafu Yelena, Kaza, Menina Katagafu, Wahala, Menina Munut, Telakaku, Kaza Silakabu, Betam, on the Lamilan, Yagachin Simitinamilan, who moves away with a higher speed, no, Betam, Fatam Bahona, a speed, when a button like a speed, Yemiguazo, man no, no, Yemilan, be the moment in no, who moves farther while their hand is in contact, Namilan, Yaman Marano, the Kijachon de Taza. Buzu distance in Miguazo, or Ramo, Buzurkat in Miguazo, man no no Yemila Marathon. The Labour Mercat in Chile, Imagine Romandino, who moves with the higher speed in Milan Marathon, but I'm held by having a speed here in Michel and Lick Tanishi Masia Domo. So let's finish Masia Lodomo Mano, Kazano Arla, Kazakadam and Nagadan, acceleration and Namas, inversely proportional la children slow or Marathon. So let's see, A Mandino Marathon, A Mandino, boy will end here at the Marathon. Lelo Mundino, who moves farther while their hand is in contact, Namian, Yemendezu Mundino, Boyne Mihono, Mikyatum, Haranya Spidalo Marat, Zilahon Imajembra Maratno, Teliki Hona Spidalo Marat, Badam, Boho, but in this second stay, Buzu, distance you quasar Maratno, Mikyatum, Lemsari, Astrometer per second is under Mundino, Band the second stay, Astrometer Guazano, Lemsari, high meter per second, Biari Gianaga. Yanagar Mundino, Band second stay, high meter tabuzual marathon. So, let's see, B is our answer for B is Boyblen, Ahonim, Engels Adan Marathon. So, let's see, Hindi Yachin, Bazicharas, like, share, subscribe, Argulan, Comenta Chumzakulan, Inanto Comenta Lena, Itagman Alla Marathon, like, Waragach Twitter, YouTube, Yenyan videos, Lemiasta Ogulan, like, Maragachunum, and Datrasunalan, Lazari is Laibakan, Namasakinalan.